የ 5 ስት ዓመቱ ነጋዴ አየነው ደፍርስ ከሁለት ልጆቻቸው ከካሳውንና አብርሃም ጋር ከቤተ ክርስቲያን ወደ ቤታቸው ሲሄዱ በመንገድ ላይ በጥይት ተመጥተው ተገደሉ አንድ የቤተሰብ አባል ባየነው የእጅ ስልክ ሲደውል የኢትዮጵያ አገር መከላከያ ሰራዊት ነው ብለው የሚያምኑት ግለሰብ አንስተው ትንሽ አደጋ ነው ብሎ ተናገረ በመጨረሻ የቤተሰብ አባላት ሶስቱን አስክሬኖች ወደ ቤታቸው ወሰዱ የአምነስቲ መግለጫ ሌላ ሰለባንም አካቷል ይታጠቁ ነሐሴ ስምንት ጠዋት ላይ እንጀራ እየጋገረች ሳለ ነበር የተኩስ ድምፅ መሰማት የጀመረው ከቀኑ ስምንት ሰዓት አካባቢ ከሙልጌታ ሪልስቴት በኩል የተኩስ ድምጽ መስማት አስጀመርን በግቢው ውስጥ የነበሩ ሰዎች ይታጠቁን እንጀራ መጋገር አቁማ ወደ ቤቷ እንድትመለስ ይጠይቃሉ እሷም ልጄ ቁርስ የለውም እና መጨረስ አለብኝ አለች ለመስማት ፈቃደኛ አልሆነችም ማለዳ 3 ሰዓት ከ15 ደቂቃ አካባቢ የተወሰኑ ወታደሮች እየሮጡ መጡ አንድ ሰው በመንገድ ላይ እያሳደዱ ነበር ብዬ አስባለሁ ከዚያ ወደ ግቢው መተኮስ ጀመሩ ይታጠቁንና አንድ ሰው ተገደሉ በአጥሩ ላይ በነበረው ቀዳዳ ተኩሰው ወጡ በወቅቱ ከቤተሰቡ ጋር የነበሩት የታደሰ ዘመድ ካሳ ለወታደሮቹ በርከፈቱላቸው ሁሉም ወንድ ቤተሰብ አባላትን ከግቢ ያደረጋቸው ውጭ አስወጥተው ከወታደሮች መካከል አንዱ ማንም እንዳይቀር ሁሉም ላይ ተኩሳለ ኢትዮጵያ መከላከያ ሰራዊት ወታደሮች መጀመሪያ ላይ ቤተሰቡ አስክሬን እንዳያገኝ ስለከለከሉ ወታደሮቹ እስኪወጡ ድረስ መጠበቅ ነበረባቸው የሟቹ አስክሬኖች ከጠዋቱ ሶስት ሰዓት እስከ ቀኑ አስር ሰዓት በመንገድ ላይ እንዳሉ ሶስት ማኞች ተናግረዋል አምነስቲ ኢንተርናሽናል በዚሁ መግለጫው በአማራ ክልል ከህግ ውጭ የሚፈጸም ግድያ ይቁም ወንጀለኞች ለፍርድ ይቅረቡ ሲል ጠይቋል መግለጫው ሲቀጥል የኢትዮጵያ መከላከያ ሰራዊት በአማራ ክልል ርዕሰ መዲና ባህር ዳር በሰላማዊ ሰዎች ላይ ያለ ፍርድ የሞት ቅጣት መፈጸሙንና በአንዳንድ አጋጣሚዎች የቤተሰብ አባላት ወዳጅ ዘመዶቻቸውን የመቅበር መብት ተነፍገዋል ሲል አምነስቲ ኢንተርናሽናል ዛሬ በወጣው መግለጫ አጋልጧል በነሐሴ 8 ቀን 203 እንደ ኢሮፓያን አቆጣጠር በባህር ዳር በቀበሌ 14 በአቡነ ሐራ እና ልደታ በተባሉ አካባቢዎች የመከላከያ ሰራዊት አባላት ስድስት ሰላማዊ ሰዎችን ከህጉጭ በዘፈቀደ መግደላቸውን በመግለጫው ገልጿል በተጨማሪም ከሁለት ወራት በኋላ እንደ ኢሮፓያን አቆጣጠር በጥቅምት 1 እና 11 የኢትዮጵያ መከላከያ ሰራዊት አባላት በከተማዋ ሰባት አሚት ተብሎ በሚጠራው አካባቢ ውስጥ ቢያንስ አምስት ሰላማዊ የሆኑትን ጨምሮ በድምሩ ስድስት ሰዎች የህግ አግባብ ውጭ ገድለዋል ብሏል አምነስቲ በመግለጫው የአይን የቤተሰብ አባላት እንዳሉት ተጎጆቹ የተገደሉት በቅርብ ርቀት በተተኮሰ ጥይት ነው ብሏል በአማራ ክልል የተፈጠረው በትጥቅ የታገዘ ግጭት እያስከተለ ያለው የሰብዊ መብት ጥሰቱ የኢንተርኔት አገልግሎት በመዝጋት ከፊል የመገናኛ ብዙሃን እና በመካሄድ ላይ ያለው ጊዜዋጅ ጊዜ የመናገር የመናገርና የመገናኛ ብዙሃን ነጻነት በመንፈግ ከጊዜ ወደ ጊዜ እየጨመረ መጥቷል በዚህም በተሟላ ሁኔታ መረጃዎችን ለማግኘት አስጋሚ መሆኑን አመልክቷል የኢትዮጵያ መንግስት በባህር ዳርና በመላው አማራ ክልል እየተካሄደ ካለው የትጥቅ ግጭት ጋር ተያይዞ የሚፈጸሙ የሰብአዊ መብት ጥሰቶች ላይ ውጤታማ እና ገለልተኛ ምርመራዎችን በአስቸኳይ ሊያካሂድ ይገባል ሲልም ጥሪውን አቅርቧል በቂ ማስረጃ ባለበት ጊዜ ጥሰቱን ፈጽመዋል የተባሉ ሰዎች የሞት ፍርድ ሳይቀጡ አለም አቀፍ የፍትሐዊ ፍርድ ሂደት መስፈርቶችን ባሟሉ ችሎቶች መከሰስ አለባቸው ያሉት ደግሞ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ክልላዊ ዳይሬክተር ቲጌሬ ቻጉታህ ናቸው ዳይሬክተሩ ሲቀጥሉ በኢትዮጵያ በአለም አቀፍ ህግ መሰረት ከባድ ወንጀሎች ለሚፈጽሙት አስተማማኝ ፍትህና ተጠያቂነት በሌለበት ሁኔታ ወንጀለኞችን በስርዓት ያለመክሰስ ወንጀለኞችን ማበረታታቱን ቀጥሏል በአገራቀፍ ደረጃ ጋር እየተንሰራፋ ያለውን የፍትህ ተጠያቂነት እጦት ማቆም ጊዜው አሁን ነው ብለዋል በዚህ መግለጫ ላይ እንደተገለጸው የዓለም አቀፍ የሰብዊ ህግ ከባድ ጥሰቶች በዓለም አቀፍ ህግ መሰረት ወንጀል የሆኑት የጦር ወንጀሎች ሊሆኑ ይችላሉ ያለ ፍርድ ቤት መግደል በዓለም አቀፍ የሰብዊ መብት ህግ መሰረት በህይወት የመኖር መብትን መጣስ እንደመሆኑ መግለጫው አትቷል አምነስቲ ኢንተርናሽናል እያንዳንዱን የአይን ወንጀለኞች እንዴት የኢትዮጵያ መከላከያ ሰራዊት አባላት ናቸው ብለው እንደለዩቸውም ጠይቋል አብዛኞቹ መከላከያ ሰራዊት በባህር ዳር ከተማ ውጊያው ከመጀመሩ በፊት ለሶስት ወራት ያክል ሲንቀሳቀሱ እንደነበረ አስታውሰው የደንብ አልባሳቱንም እንደሚያውቁ ጠቅሶ ምላሽ ሰጥተዋል አንዳንዶቹ እንደሚሉት የኢትዮጵያ መከላከያ ሰራዊት አባላት ተጎጆዎችን ወይም ለቤተሰቦቻቸው መሳሪያውን አምጡ ፋኖን ትደግፋለህ ወይ በሚል እንደሚያዋክቧቸውም ገልጿል በትግራይ ለሁለት አመታት የተካሄደው ጦርነት በዘላቂ ግጭት ማቆም ስምምነት ከተቋጨ አንድ አመት በኋላ የሀገር መከላከያ ሰራዊት በሌላ የትጥቅ ግጭት መብቶች መብቶችና አለም አቀፍ የሰብዊ ህጎች መጣ አስቀጥሏል ሲል የሆነ ጅላል የአምነስቲ ሪፖርት አምነስቲ ሲቀጥል እንደ ኤሮያን አቆጣጠር ከሁለት ሺ መገባደጃ ጀምሮ በኢትዮጵያ መከላከያ ሰራዊትና በተባባሪ ኃይሎች የተፈጸሙ የወንጀል ጥሰቶች ከአለም አቀፍ ህግ መሰረት የተፈጸሙ ወንጀሎች ተጣርተው ፍርድ ቤት እንዲቀርቡ የኢትዮጵያ ባለስልጣናት ማረጋገጥ አለባቸው ብለዋል በተጨማሪም ኢትዮጵያ ወደ ሀጎራዊና ዓለም አቀፋዊ ምርመራ የምንመልስበት ጊዜ ነው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አባላትን ጨምሮ የሀገሪቱ አጋሮች በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንደገና ለመመርመርና የዓለም አቀፍ የሰብአዊ መብት ባለሙያዎች ቡድን ግኝቶችን ለመከታተል ሂደት ለመመስረት አፋጣኝ እርምጃ መውሰድ አለባቸው ብለዋል እንደ ኤሮያን አቆጣጠር የካቲት ዘጠ ቀን አምነስቲ ኢንተርናሽናል የመጀመሪያ ግኝቱን ለፍት ሚኒስቴር ና የውጭ ጉዳይ ሚኒስቴር ማቅረቡን ጠቁሟል ሆኖም ግን ይህ መግለጫ እስከወጣበት ጊዜ ድረስ ምንም አይነት ምላሽ አለማግኘቱንም ገልጿል